ነጥብ ሁለት ነጥብ ሶስት ላይ አንግል መግመስ የሚል ነገር አለ ያው አንግል መግመስ ማለት ከስሙ እንደምንረዳው የሆነ አንግልን ለሁለት እኩል ቦታ መክፈል ማለት ነው አንግል መግመስ የሚለው እና ያው በዚህኛው ቪዲዮ ላይ አንግልን እንዴት መግመስ እንደምንችል ወይም ደግሞ የሆነ የተሰጠንን አንግል እንዴት ለሁለት እኩል ቦታ መክፈል እንደምንችል እናያለን ማለት ነው አንግሎችን መግመስ እና የቡድን ስራ ስምን ነጥብ ላይ እንዴት የሆነ አንግልን የተሰጠንን አንግል ለሁለት እኩል ቦታ መክፈል እንደምንችል የሚያሳይ ነገር አለ ይሄኛውን እንሰራለን እናም አንግልን ለመግመስ ወይም ደግሞ ወደ ሁለት እኩል ቦታ ለመክፈል ኮምፓስ ያስፈልገናል ማለት ነው ኮምፓስ የሚባል መሳሪያ አለ ያንን ኮምፓስ በመጠቀም ነው የሆነ አንግልን የምንገምሰው ወይም ደግሞ ወደ ሁለት እኩል ቦታ የምንከፍለው ማለት ነው እዚህ ጋር በስዕል ላይ እንደምታዩት ይሄኛው ይሄኛው ኮምፓስ ተብሎ የሚጠራው ይሄኛው መሳሪያ ነው ማለት ነው እና ይሄ ኮምፓስ የምንለው ያው ሁለት ጫፍ አለ አንደኛው ሾል ጫፍ አለው እዚህ ጋር ያለው ይሄኛው ፓርት ሾል ጫፍ ሲሆን ሁለተኛው ደግሞ እርሳስ የሚደረግበት ቦታ አለው ሶስተኛ ደግሞ እዚህ ከላይ ጫፍ ላይ ሚሽከረከር ፖይንት አለው ሚሽከረከር ነገር አለው ይሄኛው ምን ለማድረግ ክፍተቱን ለማስፋት እንደፈለግን እንደፈለግን ክፍተቱን ለማስፋትና ለማጥበብ እዚህ ጋር ያለውም ማለት ነው ክፍተቱን ለማስፋትና ለማጥበብ እዚህ ጋር ያለውን ቦታ እንደዚህ በማሽከርከር ማስፋትና ማጥበብ እንችላለን ሌላ ደግሞ ኮምፓሱን በፈለግነው ስፋት ካደረግን በኋላ ክፍተቱን በፈለግነው ስፋት ካደረግን በኋላ ይሄኛውን ቦታ ራሱ በመጠቀም በማሽከርከር በደንብ እንዲጠብቅ እናደርጋለን ማለት ነው እና ያው በብዛት እዚህ ጋር ያሉት ነገሮች ያው በተግባር የሚታዩ ነገሮች ቢሆኑም እዚህ እንዴት እንደሚሰራ አሰራሩን ነው ማለት ነው ማሳያችሁ እና እናንተ በተግባር ኮምፓሱን በመጠቀም መስራት ትችላላችሁ እዚህ ጋር እኔ እንዴት እንደሚሰራ ነው የማሳያችሁ አንደኛ ላይ እንዴት ነው አንግሎችን መግመስ የምንችለው አንግሎችን ለመግመስ ምን አይነት ስቴፖችን እንጠቀማለን ወይም ምን አይነት ደረጃዎችን እንጠቀማለን የሚለውን ስናይ አንደኛ ላይ ምንድነው የምናደርገው በማስመሪያችው አንግል ስሩና በማስመሪያቸው አንግል ስሩና መለያያውን ነበሉት ማለት ልክ እንደዚህ አይነት ያው እዚህ ጋር ማስመሪያ በመጠቀም ነው አንግሉን የምንሰራው ማለት እዚህ ጋር ማስመሪያውን የምንጠቀመው ለምንድን ነው እንደዚህ በመለካት መስመሮቹን ለመስራት ነው ማለት ነው እነዚህ ውስን መስመር እንሰራለን ማለት ነው ማስመሪያ በመጠቀም ቀጥ ያለው ውስን መስመር አንደኛው እንሰራለን ሁለተኛውን ደግሞ ያው አንገል ለመስራት ሁለት ትዩ መስመሮች የጋራ መነሻ ነጥብ ሊኖራቸው ይገባል አይደል ስለዚህ ምን ሁለተኛው መስመር ስንሰራ የዚህኛው ትዩ መስመር ያው መነሻ ነጥብ እዚህ ጋር ነው ያለው ስለዚህ ይሄኛውን መነሻ ነጥብ ራሱ በመጠቀም ማስመሪያ በመጠቀም ሌላ ትዩ መስመር እንስላለን ማለት ነው ልክ እንደዚህ ስናደረግ አንግል እናገኛለን ስለዚህ ማስመሪያችንን በመጠቀም አንግል እንሰራለን ከዛ በኋላ ይሄኛውን አንግል ለመግመስ ወደ ሁለት እኩል ቦታ ለመክፈል ኮምፓስ እንጠቀማለን ማለት ነው የኮምፓሱን አጠቃቀም እንዴ ነው ኮምፓሱን እንዴት እንጠቀመዋለን የኮምፓሳችውን ሹል ሹል ፓርት አለው እዚች ጋር ያለችዋ ማለት ነው ያው ኮምፓሱን ስታዩት ነው ሹል ፓርት የትኛው እንደሆነ የሚገባችሁ እና የኮምፓሱን ሹል መለያያው ላይ አድርጉና ሁለቱንም አንግሎች ሁለቱንም የአንግሎች ጎኖች የሚቆርጥ ትልቅ ቀስት ስሩ ይላል ና እዚህ ጋር በስዕሉ ላይ እንደምናየው ልክ መጀመሪያ ማስመሪያ በመጠቀም እንደዚህ አንግል ሰራን። ከዛ ሁለተኛ ላይ ኮምፓሱን የኮምፓሱን ሹል ጫፍ ሹል ፓርቲ ያለውን ክፍል ወይም ደግሞ አንደኛውን ጫፍ ሹል የሆነውን ክፍል የቱ ጋር እናደርገዋለን በአንግሉ መለያያ ላይ በአንግሉ መለያ ላይ እዚ ነ ላይ እናደርጋለን ማለት ነው የአንግሉ መለያያ ነ ቢሆን የኮምፓሱን ሹል ክፍል ወይም ደግሞ ሹሉን እዚኛው መለያ ላይ እናደርጋለን ከዛ ሁለተኛው እዚ ጋር የኮምፓሱ ሁለተኛው ጫፍ ላይ ምን አለው እርሳስ አለው ማለት ነው ስለዚህ እናንተ እጃችሁን እዚህ ጋር ታደርጉና ትይዙትና ይሄኛው ሹል እጅኛውን የኮምፓሷን አንደኛው ሹል ፓርቱ እዚኛው ነላይ ወይም መለያ ላይ ካደረጋችሁ በኋላ ምንድነው የምታደርጉት ሁለቱንም የአንግሎች ጎን የሚቆርጥ ትልቅ ቀስት ትሰራላችሁ ማለት ነው እዚህ ጋር እንዳለው ሹል ፓርቱ እዚህ ጋር ይሆንና ከዛ ይሄኛውን እርሳት በመጠቀም ሁለቱንም የአንግሎቹ ጎን ይሄኛውና ይሄኛውን አይደል ስለዚህ ሁለቱንም የአንግሎቹን ጎን የሚቆርጥ ምን እንሰራለን ቀስት እንሰራለን ማለት ነው እዚህ ጋር እንዳለው እንደዚህ አድርገን ቀስት እንሰራለን ሁለቱንም ጎኖች አቋርጦ የሚያልፍ ቀስት እንሰራለን ማለት ነው ቀስቱን ስንሰራ እዚህ ጋ ሹሉ ፓርት መለያየው ላይ እንደነበረ ነው የሚቀጥለው አናስለቅቀውን ቦታው ቦታውን ሳይለቅ እዚ ጋር በእርሳሱ ሁለቱንም የአንግሉን ጎኖች የሚያገናኝ ቀስት እንሰራለን ማለት ነው የሚያቋርጥ ቀስት እንሰራለን ቀስቱ ጎኖችን የቆረጠበትን ነጥቦች መና ሰብ በሏቸው ይላል ያው ስም እንድንሰጣቸው ነው እዚህ ጋር ቀስቱ ሁለቱንም ጎኖች የቆረጠበት ቦታ ላይ ፖይንት አላዳል። ስለዚህ ሁለቱንም ጎኖች ማለት አሁን ይሄኛውን ጎን የቆረጠበትን ቦታ መብንል ሁለተኛውን ጎን የቆረጠበትን ቦታ ደግሞ ይሄኛውን ቦታ እዚህ ጋር ያለውን ሰብለን እንሰይማለን ማለት ነው ሁለተኛ ላይ ምንድነው የምናደርገው ኮምፓሱን ነጥብ መላይ በማድረግ አንግል አንግል ላይ ቀስት ስሩ ይላል ሁለተኛው ላይ ያው የመጀመሪያው ላይ ምን አደረግን ሁለቱንም ጎኖች የሚያቋርጥ ቀስት ሰራን ኮምፓሱን በመጠቀም ሁለተኛ ላይ ምንድነው የምናደረገው ኮምፓሱን የኮምፓሱን ሹሉን ፓርት የኮምፓሱን ሹሉን ፓርት እዚኛው መ ላይ በማድረግ መ ላይ በማድረግ እዚ መሀል ላይ ቀስት እንሰራለን ማለት ነው አንግሉ ላይ ቀስት ስሩ ይላል እዚ ጋ መሀል ላይ ልክ የኮምፓሱን አንደኛውን ጫፍ መላይ እናደርጋለን እና መላይ እንደነበረ አንዱ ጫፍ መላይ እንደነበረ ሁለተኛው የእርሳሱን ፓርት ተጠቅመን ምን እናደርጋለን እዚህ ጋር እንደዚህ ቀስት እንሰራለን መሀል ላይ የኮምፓሳችን ስፋት ሳትቀይሩ ከነጥብ ሰ መነሳት ቀደም ሲል የሰራችሁትን ቀስት የሚቆርጥ ሌላ ቀስት ስሩ ሁለቱ ቀስቶች የተቋረጡበትን ነጥብ ወበሉት ይላል እና እዚህ ጋር ያው መጀመሪያ ላይ መላይ በማድረግ ኮምፓሱን መላይ በማድረግ የኮምፓሱን ሹል ክፍል መላይ በማድረግ እዚህ መሀል ላይ ቀስት ሰራን ከዛ እንደገና ይሄኛውን የኮምፓሱ ስፋት አለ አይደል ይሄኛውን ስፋቱን ሳንቀይር እዚህ ጋር መላይ ተነስተን እዚህ ጋር ቀስት በሰራንበት ስፋት የኮምፓሱን አንደኛውን ሹል ሰላይ እናደርግና ጥብ እናደርግና ይሄኛውን ቀስት መጀመሪያ ላይ ሰራነውን ላይ የሰራነውን ቀስት አቋርጦ የሚያልፍ ሌላ ምን እንሰራለን ቀስትን እንሰራለን ማለት ነው። የመጀመሪያ መላይ በማድረግ ነው ኮምፓሱን መላይ በማድረግ እንደዚህ ቀስት ሰራን ከዛ ሁለተኛ ላይ ደግሞ ኮምፓሱን ያንኑ ስፋት ሳንቀይር ማለት ነው ስፋቱ ሳይቀየር የኮምፓሱ ስፋት ሳይቀየር በዛው ስፋት የኮምፓሱን ሹል አንዱን ጫፍ ሰላይ እናደርግ ምን እናደርጋለን በእርሳሱ ይሄኛውን መጀመሪያ የሰራ ነውን ቀስት እንደዚህ የሚያቋርጥ እንደዚህ የሚያቋረጥ ምን እንሰራለን ሌላ ቀስት እንሰራለን ማለት ነው እና ሁለቱ ቀስቶች የተቋረጡበትን ነጥብ ልክ እንደዚህ የሆነበትም ማለት ነው ይሄኛውን ሁለቱ የተቋረጡበትን ፖይንት እዚህ ጋር ነው የተቋረጡት ይሄኛውን የተቋረጡበትን ነጥብ ወብለን እንሰይማለን ማለት ነው ልክ እዚህ ጋር በመጽሐፋችሁ ላይ እንደተሰራው እዚህ ጋር ሁለቱ ቀስቶች የተቋረጡበትን ቦታ ወብሎ ነው ማለት ነው የሰየመው ከዛ ሶስተኛ ሶስተኛ ላይ ምንድነው የምናደረገው ያው ጨረር ነወን ስሩ ይላል ያ ማለት ነወ ማለት ቅድም እንዳልነው ሁለቱ ቀስቶች የተቋረጡበት ቦታ ወነው ብለን ሰይመናል ስለዚህ ከነ ተነስተን የመጀመሪያ የአንግሉ መለያያ ነው ማለት ከነ ተነስተን ማስመሪያችንን በመጠቀም እስከ ወ ድረስ ለዚህ ቀጥ ያለ መስመር እንሰራለን ማለት ነው ሶስተኛ ላይ የአንግል የአንግል መነ መነወ ማለት የትኛው ነው እዚህ ጋር ከመጀመረን እንትንላለን መነ ወ ስለዚህ ይሄኛው ነው ማለት ነው እቺኛው ክፍል ነው የሚያሳየው አንግል መነወ ማለት ስለዚህ እና አንግል ወ ነሰ ወ ነሰ የሚለው ደግሞ የትኛውን ነው ያው በወ ጀምረን ስናይ ወ ከዛነ ነ ዘን ሰ ይሄ ማለት ይሄኛው ነው ሁለቱ ጎኖች እነዚህ ናቸው ስለዚህ አንክል ነው ማለት ነው እዚህ መሀል ያለው ነው ማለት ነው ልኬት ለማወቅ የእነዚህን የሁለቱን አንግል ልኬት ለማወቅ ምን እንጠቀማለን ፕሮትራክተር በመጠቀም እንሰራለን ማለት ነው ከዛ ምን አስተዋላችሁ ይላል እና ፕሮትራክተር በመጠቀም እነዚህ ሁለቱን አንግሎች እዚህ ጋር እና እዚህ ጋር ያለውን ስትለኩ እኩል የሆነ አንግል ነው የምታገኙት እኩል የሆነ አንግል ታገኛላችሁ አራተኛ ላይ አንግል መነወና አንግል ወነሰ ያላቸውን ዝምድና ምንድን ነው ያው ሁለቱ አንግሎች ምንድናቸው ናቸው እኩል ናቸው ማለት ነው የሚሆኑት አንድ አንግል ቢሰጣችሁና ሌላኛው ደግሞ አሁን የመጀመሪያው አንግልን ስለመግመስ ነው ያየ ነው ሁለተኛ ላይ ደግሞ የምናየው ስለምንድን ነው እዚህ ጋር አንድ አንግል እና ይህ የተሰጣችሁ አንግል ልኬት የሌላ ትልቅ አንግል ግማሽ ነው ማለት የሆነ አንግል ቢሰጣችሁ ለምሳሌ ሰላሳ ዲግሪ እንደዚህ ቢሰጣችሁ ይሄ አንግል የሆነ የተሰጣችሁ አንግል ልኬት የሌላ ትልቅ አንግል ምንድነው ግማሽ ነው ማለት ነው 30 ዲግሪ ቢሰጣችሁ ይሄ ሰላሳ ዲግሪ የሆነ ትልቅ አንግል አለው ማለት የሆነ ትልቅ አንግል ግማሽ ነው ሰላሳ ዲግሪ ማለት ያ ማለት 60 ዲግሪ ነበረ ስልሳ ዲግሪ ነበረ ስለዚህ የተሰጣችሁ ሰላሳ ዲግሪ ማለት የዚህ የትልቁ አንግል ወይም ደግሞ የስሳ 60 ዲግሪ ምንድነው ግማሽ ነው ማለት ነው እናም እዚህ ጋር ያው የሚናገረው ስለዚህ ነው አንድ አንግል ቢሰጣችሁ ና የተሰጣችሁ አንግል ልኬት የሌላ ትልቅ አንግል ምንድነው ግማሽ ነው ማለት ነው ግማሽ ነው እና እንደዚህ ብትባሉ ትልቅ አንግል እንዴት ትሰሩታላችሁ ማለት አሁን እንደዚህ 30 ዲግሪ ተሰጥቷቸዋል ይህ 30 ዲግሪ ማለት የሆነ የ ዲግሪ የትልቅ አንግል ግማሽ ነው ወይም የ ዲግሪ ግማሽ ነው እና ያንን ትልቁን አንግል እንዴት መስራት እንደምንችል ነው አሁን ከቀድሞ እያየን ያለ ነው ምንድ ነው ስለመግመስ ነው የተሰጠንን አንግል ወደ ሁለት እኩል ቦታ መክፈል ማለት የተሰጠን አንግል 60 ዲግሪ ቢሆን ወደ ምን መክፈል ወደ ሁለት 30 ዲግሪ ዲግሪ መክፈል ማለት ነው አሁን ግን የምንሰራው ምንድ ነው ሰላሳ ዲግሪ አንግል ቢሰጠን ምን ማድረግ ነው የዚህን እጥፍ ሁለት እጥፍ መፈለግ ማለት ነው የዚኛውን አንግል ትልቁን አንግል እንፈልጋለን ማለት ነው ያ ማለት ስልሳ ዲግሪን እንዴት መስራት እንደምንችል ነው የምናየው አሁን በዚኛው ላይ እናም እንዲህ ነው የምንሰራው ይህንን አንግል ለመስራት የሚከተሉትን ተግባራት በቅደም ተከተል በማከናወን ውጤቱን አገኙ ይላል አሌቷ ላይ አንድ አንግል ስሩና አንግል በብላችሁ ሳይሙ ይላል ልክ እዚህ ጋር ባለው መሰረት ማለት ነው ያው ማስመሪያ በመጠቀም እንደዚህ አንግል እንሰራለን እና አንግል በ በማለት መሰየም እንችላለን በ አንግል በ ብለን መሰየም እንችላለን እዚህ ጋር እንግዲህ ይሄኛው ያው በ የተሰ በቀላሉ እንድንረዳ በመጻፋችሁ የተሰጠነ ምሳሌ ነው ማለት ነው እና አንግል በ ብላችሁ ሳይሙ ይላል ከዛ ሁለተኛ ላይ ምንድን ነው የምታደርጉት የአንግሉን ጎኖች የሚቆርጥ ቀስት ስሩ እንደ ቅድሙ ኮምፓስ በመጠቀም ምን እናደረጋለን አንደኛውን የኮምፓሱን ሹል ጫፍ እዚህ መለያያው ላይ እናደርግና እናስቀምጥና ከዚህ ከመለያያው ላይ ሳናነሳው የኮምፓሱን ሹል እንደነበረ ሹሉ ፓርት መለያያው ላይ እንደነበረ እርሳስ ባለበት ፓርት ምን እናደርጋለን ሁለቱንም ጎን እንደዚህ የሚያቋርጥ ቀስት እንሰራለን ማለት ነው ቀስቱ የአንግሎቹን የአንግሉን ጎኖች የሚቆርጥበትን ነጥቦችን ያው የቆረጠበትን ነጥብ ጠና ተብለን እንሰይማለን ልክ እዚህ ጋር እንዳለው ማለት ነው እዚህ ጋር ነጥቡን የመጀመሪያውን ጠ ሁለተኛውን ደግሞ ተብለን እንሰይማለን ሶስተኛ ላይ ምንድ ነው የምናደረገው ሶስተኛ ላይ የኮምፓሱን ጫፍ የኮምፓሱን ጫፍ ነጥብ ተለይ አድርጉና ነጥብ ተላይ እዚህ ማለት ነው ነጥብ ተላይ አድርጉና በኮምፓሱ ከተ እስከ በኮምፓሱ ከተ እስከ ጠ ያለውን ክፍተት ለኩ ይላል ማለት ምንድነው የምናደርገው ሶስተኛው ላይ የኮምፓሱን ጫፍ እዚኛው ተ ነጥብ ላይ እናደርግና ያንኑ ኮምፓስ በመጠቀም ከዚህ ከተ እስከ ጠ ድረስ ያለውን ስፋት የኮምፓሱን ክፍተት እንለካለን ማለት ነው ከጠ እስከ ከተ እስከ ጠ ድረስ እስከዚህ ድረስ ያለውን ክፍተቱን በኮምፓስ ኮምፓሱን በመጠቀም ክፍተቱን እንለካለን ከዛ የኮምፓሳችሁን ክፍተት ሳትቀይሩ ያንኑ ክፍተት በመጠቀም የኮምፓሳችንን ያንኑ ክፍተት ማለት ከተ እስከ ጠ ድረስ ስንለካ ያለውን ክፍተት ያንኑ በመጠቀም ምን እናረጋለን ከተ ተተላይ በማድረግ የኮምፓሱን ጫፍ ተላይ በማድረግ በማድረግ በመጀመር ወደ ውጪ የሰራችሁትን ቀስት ቁረጡ ይላል ነው የምናደረገው እዚህ በመጀመሪያው ላይ በመጀመሪያው ላይ ኮምፓሱን በመጠቀም ኮምፓሱን ተላይ እናደርግና ኮምፓሱን ተላይ እናደርግና ከዛ ከተ እስከ ጠ ድረስ ያለውን ክፍተት ኮምፓሱን በመጠቀም እንለካለን ክፍተቱን ከዛ የኮምፓሱን ያንኑ ክፍተት ሳንቀይር ማለት ነው ሳንቀይር ያንኑ ክፍተት በመጠቀም የኮምፓሱን ጫፍ ተለይ በማሳረፍ ተላይ በማሳረፍ እንደዚህ ሌላ ቀስት እንሰራለን ማለት ነው እዚህ ጋር ተላይ ያሳርፈን ሌላ ቀስት ያንኑ ያንኑ የኮምፓሱን ክፍተት በመጠቀም ተላይ የኮምፓሱን ጫፍ ተለይ በማድረግ ልክ እንደዚህ አይነት ሌላ ቀስት እንሰራለን ማለት ነው እዚህ ጋር እንዳለው እንደተሰራው እዚህ ጋር ተላይ ኮምፓሱን ጫፍ አደረግን እዚህ ጋር መጀመሪያ ላይ ከተ እስከ ጠ ድረስ ያለውን ክፍተት ኮምፓሱን በመጠቀም ለካን ከዛ ይሄኛውን ክፍተት ራሱ በመጠቀም ምን እናደረጋለን ይሄኛውን የኮምፓሱን አንደኛውን ጫፍ ተለይ እናደርግና ከዛ እስከዚህ ድረስ ክፍተት በመጠቀም እስከዚህ ድረስ ቀስ እንሰራለን ማለት ነው እና ይህ ነጥብ ይህ ነጥብ ገብላችሁ ሰይሙ ይላል ያው እዚህ ጋር ያገኘነውን ነጥብ ቀስት ስናደርግ ያገኘነውን ነጥብ ገ ብለን እንሰይማለን ማለት ነው ከዛ በገ ማለት ወይም መስመር በገ ስሩ ይላል ያ ማለት እዚህ ጋር ከመለያየው ማስመሪያ በመጠቀም መለያየው እዚህ ጋር የመጀመሪያው እንግል መለያየው በነው ስለዚህ ከዚህኛው ከበላይ ተነስተን ማስመሪያ በመጠቀም እዚህ ገ ምልክት አድርገናል በነጥቡ ላይ ያው ገ ብለን ሰይመናል ነጥቡን ስለዚህ እስከ ገ ድረስ ከበተነስተን በማስመሪያ እስከ ገድረስ እንደዚህ ቀጥ ያለ መስመር እንስላለን ማለት ነው ልክ እዚህ ጋር እንዳለው እና ቀጥታ መስመር በተ የአንግል አንግል ጠ በገ ገማሽ ነው ያ ማለት እዚህ ጋር መስመር በተ ማለት የትኛው ነው ይሄኛው መስመር መሀል ላይ ያለችዋ ማለት ነው ይህ መስመር በተ ምን ይሆናል የአንግል ጠ በግ ማለት የትኛው ነው ጠ በ ገ ይሄ ማለት ይሄኛውን ትልቁን አንግል ነው ማለት ነው የሚያሳየው ስለዚህ የዚኛው የትልቁ አንግል ምንድነው ገማሽ ነው ማለት ነው ይሄኛው መስመር መሃል ላይ ያለችው መስመር የዚህኛው የትልቁ አንግል ገማሽ ነው ወይም ደግሞ ገማሽ ማለት ያንን ትልቁን አንግል ወደ ሁለት እኩል ቦታ የሚከፍል ማለት ነው ይሄኛው በተ የሚባለው መስመር መሀል ላይ ያለው ይሄኛውን ትልቁን አንግል የሚገምስ ምን መስመር ነው ማለት ነው ስለዚህ ይገምሳል ስንል ምን ማለት ነው ወደ ሁለት አንግሉን ወደ ሁለት እኩል ቦታ ይከፍለዋል ማለት ነው ለምሳሌ 60 ዲግሪ ከሆነ አንገሉ ወደ ሁለት 0 ዲግሪ 30 ዲግሪ ይከፍለዋል ማለት ነው ስለዚህ እዚህ ጋር መሀል ላይ ያለው መስመር እዚህ ጋር መሀል ላይ ያለው መስመር ይሄኛውን ትልቅ አንግል ወደ ሁለት ቦታ ይከፍለዋል ወደ ሁለት እኩል ክፍል ይከፍለዋል ሰለይ ልኬት አንግል ገበተ ማለት አንግል ገበተ የትኛው ነው ገ በ ስለዚህ እነዚህ ነው ማለት ነው ሁለቱ ጎኖቹ እነዚህ ናቸው ስለዚህ አንግሉ እችኛዋን አንግል ነው ማለት ነው የሚያሳየው አንግል ገበተና ሁለተኛው አንግል ጠ በተ ያ ማለት ጠ ማለት እዚህ ጋር አለን በ ሁለት ይሄ ማለት እነዚህን ሁለቱን ሁለቱን ጎኖች ነው የሚያሳየው ስለዚህ አንግሎ የትኛው ነው ማለት ነው ይሄኛው ነው ማለት ነው እናም መሀል ላይ ያለቿ መስመር በተ የምንለው መስመር ትልቁን አንግል ገምሷል አደል ወደ ሁለት እኩል ቦታ ከፍሏል ስለዚህ ወደ ሁለት እኩል ቦታ ሲከፍል የምናገኛቸው አንግሎች እዚህ ጋር ያለው እና እዚህ ጋር ያሉት ናቸው ማለት ነው እነዛ ሁለቱም አንግሎች ልኬታቸው ምን ያክል ነው የሁለቱም አንግል እኩል የሆነ ልኬት ያለው እናገኛለን ምክንያቱም 60 ዲግሪ መግመስ ስንል ያው የምናገኘው ሁለት ሰላሳ ዲግሪ ሁለት ሰላሳ ዲግሪ ሁለቱም አንግሎች እኩል ናቸው ማለት ነው ልክ እንደዚሁ እዚህ ጋር ትልቁ አንግል መስመር በተ በመጠቀም ወደ ሁለት እኩል ቦታ ከተከፈለ እዚህ ያሉት ሁለቱ አንግሎች እዚህ ጋር ያሉት ሁለቱ አንግሎች ትንንሽ አንግሎቹ ማለት ነው ሁለቱም እኩል የሆነ ልኬት ይኖራቸዋል ማለት ነው እናም እዚህ ትርጓሜ ስምነጥብ ስድስት ላይ የሃ ልኬት ከለ ጋር እኩል ከሆነ ማለት ያው ከላይ እስካሁን ያየነውን ነገር በቀላሉ ለመረዳት ነው ማለት ነው እዚጋ በሌላ በሌላ መንገድ ነው የጻፈው የሃ ልኬት ከለ ጋር እኩል ከሆነ አንግልሃ ሀ ከአንገል ጋር ምን ተብሎ ይጠራሉ ተጋጣሚ ነው ይባላል ማለት ሀና እና ሁለት አንግሎች ቢሆኑ የሁለቱም አንግሎች ልኬታቸው እኩል ከሆነ አንግል ከአንግል አንግል ሀ ከአንገል ለጋር እኩል ከሆነ እነዚህ ምን ተብለው ይጠራሉ ሁለት ሁለቱ አንግሎች ተጋጣሚ ተብለው ይጠራሉ ስለዚህ ይህ በምልክት ሲገለጽ ልኬት አንግልሃ ሀ ከአንገል ለጋር እኩል ከሆነ አንገል ሀ ከአንገል ለጋር ተጋጣሚ ተብሎ ይጠራል ማለት ነው እና ይሄ ምልክት ሲነበብ ተጋጣሚ ተብሎ ነው የሚነበበው ተጋጣሚ ናቸው ማለት ነው በዚህ መሰረት አንድ አንግልን ወደ ሁለት ተጋጣሚ አንግሎች ስትከፍሉ አንግል አንግሉን መግመሳችሁ ነው ይላል ማለት አንድ አንግልን ወደ ሁለት ተጋጣሚ አንግሎች ስንከፍል ሁለት ተጋጣሚ አንግል ማለት ሁለት እኩል የሆነ አንግል ማለት ነው ስለዚህ ወደ ሁለት ተጋጣሚ አንግሎች ስንከፍላቸው አንግሉን ምን አድርገናል ማለት ነው ገምሰናል ማለት ነው ወይም ደግሞ አንግሉን ለሁለት እኩል ቦታ ከፍለናል ማለት ነው እና በምስል ስምንጥብ ሶስት ሶስት እንደምንመለከተው መስመር ለሰ የምንለው አንገል ሀለምን ይገምሳል ይላል ያው ስሉ የትኛው ነው እዚህ ጋር ያለው ነው እና ነው የሚያሳየው እዚህ ጋር መስመር ለሰ የምንለው እዚህ መሀል ላይ ያለችዋ መስመር ናት ስለዚህ ይሄ መስመር ምንድነ የሚያደርገው ይሄንን ትልቁን አንገል ያ ማለት አንገል መ ለ ማለት ነው ይሄ ማለት ከዚህ እስከዚህ ድረስ ያለውን የትኛውን ነው ይሄኛውን አንገል ነው ማለት ነው የሚያሳየው ወይም ትልቁ አንግል ማለት ያው ትንሹ አንግል እዚህ ጋር ያለችው አልፋ ናት አልፋ ተብላ ትጠራለች ሁለተኛዋ ደግሞ ትንሹ አንግል ቤታ ናት ስለዚህ ይህኛው ትልቁ አንግል አልፋ ሲደመር ቤታ ነው ማለት ነው የሚሆነው እናም ወይም ደግሞ በሌላ አንግል መለሃ ብለን እንጠራለን ስለዚህ እዚህ መሀል ላይ የምናገኘው መስመር ይህንን ትልቁን አንግል ምን ያደርገዋል ይገምሰዋል ለሁለት እኩል ቦታ ይከፍለዋል ማለት ነው ስለዚህ ለሁለት እኩል ቦታ ከፈለው ማለት ለሁለት እኩል ቦታ ከፈለው ማለት እዚህ ጋር ያለው አንግል እዚህ ጋር ያለው አንግሎች እኩል ይሆናሉ ማለት ነው ስለዚህ ልኬት አንግል አልፋ ና ልኬት አንግል ቤታ እኩል ናቸው ይሄኛው እኩል ናቸው ስለዚህ እኩል ከሆኑ እነዚህ ሁለቱ አንግሎች ምንድናቸው? ተጋጣሚ አንግሎች ተብሎ ይጠራሉ ማለት ነው ሌላ ደግሞ መስመር ለሰ የምንለው ይሄኛው መስመር ወይም ደግሞ ይሄኛው ጎን አንግል ገማሽ ተብሎ ይጠራል ማለት አንግሉን ለሁለት እኩል ቦታ የሚከፍል መስመር ስለሆነ አንግል ገማሽ መስመር ተብሎ ይጠራል ማለት ነው ምሳሌ ስምንት ላይ በምሳሌ ስምንት ነጥብ ሶስት አራት ላይ እንደሚታየው መስመር ለሃ የምንለው አንግል ሰለመን ሰለመን ይገምሳል ስለዚህ ይገምሳል ማለት ምን ማለት ነው አንግሉን ትልቁን አንግል ወደ ሁለት እኩል አንግሎች ወደ ሁለት እኩል አንግሎች ይከፍላል ማለት ነው እዚህ ጋር አለ ያው እንትኑ ስዕሉ እናም አንግል ሰ ለ መ ማለት የትኛውን ነው የሚያሳየው በእነዚህ በሁለቱ ጎኖች የተፈጠረ አንግል ማለት ነው ያ ማለት ይሄኛውን ትልቁን አንግል ነው ማለት ነው የሚያሳየው ስለዚህ ይሄንን ትልቁን አንግል የትኛው መስመር ነው የሚከፍለው ለሀ የምንለው መስመር ይከፍለዋል ይገምሰዋል ስለዚህ ልኬት አንግል ሰ ለ መ ማለት ወይም ደግሞ ይሄኛው ትልቁ አንግል ትልቁ አንግል ልኬቱ ስንት ነው መቶ 128 ዲግሪ ነው ከዚህ እስከዚህ ድረስ ያለው መቶ 128 ዲግሪ ነው የሚለካው። ትልቁ አንግል መቶ28 ዲግሪ ቢሆን የአልፋን ዋጋ አግኝዎ ይላል ያው በጣም ቀላል ነው ይሄኛው ምክንያቱም ይሄኛው ትልቁ አንግል 128 ዲግሪ ነው 128 ዲግሪ የነበረውን ይሄኛውን መስመር በመጠቀም ወደ ሁለት እኩል ቦታ ተከፍሏል ወደ ማን ነው ወደ አልፋ ሁለተኛው እዚህ ጋር ለምሳሌ ሌላ ስያሜ መስጠት እንችላለን አንግል ቤታ ማለት እንችላለን ወይም ደግሞ አንግል ሁለት ብለን ራሱ መሰየም እንችላለን ወደ አንግል ሁለት ወደ አልፋ አንግል ሁለት ወደ ወደ ሁለት አንግሎች እኩል ተከፍሏል ማለት ነው ስለዚህ እንደዛ ከሆነ እዚ ጋር የተጠየቅ ነው የማንን ዋጋ ነው የአንግል አልፋን ዋጋ ነው ስለዚህ አንግል አልፋ ስንት ይሆናል ትልቁ አንግል መቶ 8 ስምንት ዲግሪ ከሆነ መቶ ሀይ ስምንት ዲግሪ ዲግሪ ደግሞ ምን ሆኗል ይሄኛውን መስመር በመጠቀም ወደ ሁለት እኩል ቦታ ተከፍሏል ስለዚህ አልፋ ማለት የ128 ዲግሪ ግማሽ ነው ማለት ነው አሁን 60 ዲግሪ መግመስ ማለት ይሄኛውን 60 ዲግሪ ወደ ሁለት 30 ዲግሪ መክፈል ነው ያ ማለት 60 ዲግሪ ለሁለት ማካፈል ማለት ነው ልክ እንደዚሁ እዚ ጋር አልፋ ማለት የትልቁ አንግል ግማሽ ነው በዚህ 128 ዲግሪ ለሁለት በማካፈል የአልፋን ዋጋ ማግኘት እንችላለን 128 ዲግሪ ሲካፈል ለሁለት ስንት ነው አራት ነው አይደል ስለዚህ አልፋ ማለት 64 ዲግሪ ይሆናል ማለት ነው ወይም ደግሞ እዚህ ጋር መጻፋቹ ላይ ባለው መሰረት ስንሰራ ጥያቄውን ምን ይሆናል እንዴ ነው የሰራው እዚህ ጋር ልሃ የምንለው መስመር ያው ገማሽ መስመር ነው ብለናል አንግል ትልቁን አንግል ለሁለት እኩል ቦታ ይገምሰዋል ስለዚህ ሁለት አንግሎችን እናገኛለን የትኛውን የትኛውን እዚህ ጋር ያለውን አልፋና እና ጋር ወይም እዚህ ፊደሎችን በመጠቀም ስንሰይማቸው ፊደሎችን በመጠቀም ስንሰይማቸው ምን ይሆናል መ ለና ሀ ማለት ነው ስለዚህ አንገል መ ለ እና ሀ ይሆናል ሁለተኛው ደግሞ ሁለተኛው አንግል ሁለተኛው አንግል የትኛው ነው ይሄኛው አንግል ነው ስለዚህ ይሄኛው አንግል ማለት ደግሞ ሀ ለ ሰ ብለን እንጠራለን አንግል አንግል ሀ ለሰ ይሆናል ማለት ነው ስለዚህ ትልቁን አንግል ያንን መስመር በመጠቀም ወደ ሁለት ተገምሷል ስለዚህ የምናገኛቸው ሁለቱ አንግሎች ምንድናቸው ናቸው ልኬታቸው እኩል ነው ማለት ነው የእነዚህ ልኬታቸው እኩል ነው ልኬታቸው እኩል ነው ምክንያቱም ትልቁ አንግል ስለተገመሰ ወደ ሁለት እኩል ቦታ ስለተከፈለ ሁለቱ ትንንሽ አንግሎች እኩል ይሆናሉ ማለት ነው ስለዚህ ሁለቱ አንግሎች እነዚህ እኩል ናቸው ማለት በሌላ ተጋጣሚ ናቸው ብለን እንጠራለን ማለት ነው እናም ይሄኛው የመጀመሪያው አንግል እዚህ ጋር ያለችው አንግል ወይም አንግል መልሀ የምንለው ማተብሎ ብሎ የተሰየመው አልፋ ተብሎ ነው ማለት ነው የተሰየመው አልፋ ተብሎ የተሰየመው ይሄኛው አልፋ ከሆነ ይሄኛው ምን ይሆናል አልፋ ብለን መሰየም እንችላለን ምክንያቱም ሁለቱም እኩል ናቸው አሁን ይሄኛው ዲግሪ ሀያ ዲግሪ ቢሆን እኩል ከሆኑ ይሄኛውም ሀያ ዲግሪ ነው አይደል የሚሆነው ተመሳይ አንግሎች ናቸው ማለት ነው ስለዚህ ይሄኛውን አልፋ ካለን ይሄኛውንም አልፋ ብለን መሰየም እንችላለን ማለት ነው ስለዚህ አልፋ ሲደመር አልፋ ይሆናል ማለት ነው ትልቁን አንግል ለማግኘት ትልቁን አንግል ለማግኘት እኩል ይሆናል 128 ዲግሪ እናገኛለን ማለት ነው ትልቁ አንግል ምክንያቱም ትልቁም አንግል ማለት የሁለቱ አንግሎች ድምር ነው እዚህ ጋር የዚህኛው አንግል እና የዚህኛው አንግል ሲደመር ነው መቶ 8ት የሚሰጠን ስለዚህ አልፋ ሲደመር አልፋ ሁለት አልፋ ነው ከፊት ለፊት ያሉት ቁጥሮችን እንደምራለን እዚህ ጋር አንድ አለን እዚህ ጋር አንድ አለን አንድ ሲደመር አንድ ሁለት ነው ከዛ አንደኛውን አልፋ እንወስዳለን ማለት ነው ሁለት አልፋ እኩል ይሆናል 128 ዲግሪ ማለት ነው ስለዚህ እዚህ ጋር አልፋ ለማግኘት ምን እናደርጋለን ሁለቱንም በኩል በሁለት በሁለት እናካፍላለን ስለዚህ ሁለት ሲካፈል ለሁለት እዚህ ጋር አንድ ነው አልፋ ብቻ ይቀራል አልፋ እኩል ሆነን መቶ 28 ዲግሪ ለውለት ሲካፈል 6 አራት ዲግሪ እናገኛለን ማለት ነው ስለዚህ አልፋ ዋጋ ስንት ነው ማለት ነው 6 አራት ዲግሪ ይሆናል እናም ያው ሌሎችንም ጥያቄ በዚህ መሰረት መስራት ትችላላችሁ ያው ዋናው ሀሳቡን ከተረዳችሁ የትኛውንም ጥያቄ መስራት ይቻላል ማለት ነው መልመጃ ስምንት ሰላ ያለውን ጥያቄ ስናይ ያው አንደኛ ላይ ያለውን ጥያቄ በራሳችሁ ስሩት ያው ኮምፓስ ማስመሪያ ምናምን በመጠቀም የሚሰራ ስለሆነ ቅድም ባየነው የግሩፕ ስራ ላይ የነበረው ስቴፖች ደረጃዎች አሉ እነዛን ደረጃዎች በመጠቀም ስሩት ሁለተኛ ላይ ያለውን ስናይ በምስል ስምት ነጥብ ሶስት አምስት ላይ እንደሚታየው መስመር ዘሸ ዘሸ ማለት ይሄኛው መስመር ነው የሚያሳየው ማለት ነው ዘሸ የምንለው ከዛ አንግል ወሸቀ ያ ማለት ወዝ ያለን ሸቀ ስለዚህ የትኛውን መስመር ነው የሚያሳየው ይሄኛው ጎንና ይሄኛው ጎን ነው ማለት ነው የሚያሳየው ስለዚህ አንግሉ የትኛው ነው ይሄኛው ትልቁ አንግል ነው አንግል ወሸቀን ይገምሳል ያ ማለት ለሁለት እኩል ቦታ ይከፍለዋል ማለት ነው ስለዚህ ልኬት የአንግል ወሸቀ ልኬት ስንት ነው 168 ዲግሪ ነው ስለዚህ ትልቁ አንግል ይሄኛው አንግል 168 ዲግሪ ቢሆን የሃን ዋጋ ፈልጉ ይላል እዚህ ጋር እንግዲህ ሃ ማለት ይሄኛው ነው ትልቁ አንግል ወደ ሁለት እኩል ቦታ ነው የተከፈለው ወደዚህኛው ወደዚህኛው አንግልና እዚህ ጋር ወዳለው አንግል ማለት ነው ወደ ሁለት እኩል አንግል ነው የተከፈለው እና ሁለቱም አንግሎች እኩል ናቸው ምክንያቱም ያው ተገምሷል ስለሚል ወደ ሁለት እኩል ቦታ መከፈሉን ነው የሚያሳየው መቶ ስልሳ ወደ ሁለት እኩል ቦታ መከፈሉን ነው ማለት ነው የሚያሳየው ስለዚህ ይህንን ለመስራት ምንድን ነው ትልቁ አንግል ማለት ይሄኛው አንግል ሲደመር ይሄኛው አንግል ማለት ነው እና አንደኛው አንግል የመጀመሪያው አንግል ይሄኛው አንግል ማለት ቅ ሸ ዘ ነው ማለት የሚያሳየው ስለዚህ ልኬት አንግል ቀ ሸ ዘ የምንለው አለ ከዛ ከማጋር እኩል ነው ከሁለተኛው አንግል ልኬት ጋር እኩል ነው ማለት ነው ሁለተኛው አንግል ማለት ይሄኛው ነው ስም ስንሰጠው ለዚህኛው ስም ስንሰጠው ወ ሸ ዘ ብለን ነው ማለት ለምንሳይ ይሄኛውን ስለዚህ አንግል ወ ሸ ዘ ይሆናል ማለት ነው እና ሁለቱም እኩል ናቸው ሁለቱም እኩል ናቸው ሁለቱም እኩል ከሆኑ እነዚህ ሁለቱም አንግሎች ተጋጣሚ አንግል ብለን እንጠራለን ማለት ነው ስለዚህ እዚህ ጋር ያለውን የአንግል ሀ ዋጋ ለማግኘት ምን እዚህ ጋር ይሄኛው አንግል እና ይሄኛው አንግል ሲደመር ሁለቱም ይሄኛውን ትልቁን አንግል ይሰጡናል ያ ማለት አንግል ቀ ሸ ዘ ሲደመር አንግል ወ ሸ ዘ ስንት ይሰጠናል ማለት ነው እኩል ይሆናል ከዚህኛው ከትልቁ አንግል ጋር እኩል ነው የሚሆነው ከአንግል ወ ሸ ቀ ጋር እኩል ይሆናሉ ማለት ነው ሁለቱንም አንግሎች ስንደምራቸው ውስጥ ያሉትን እናም አንግል ቀ ሸ ዘ የምንለው ቀ ሸዘ ማለት ያው እዚህ ነው የተሰየመው ስለዚህ ሀ ዲግሪ ብለን እንሰይመዋለን ማለት ነው በሌላ ስንጠራ አንግል ሀ ይሆናል አንግል ሀ ነው የሚሆነው ስለዚህ ሁለቱም እነዚህ እኩል ከሆኑ ይሄኛው ሀ ከሆነ ይሄኛውንም ሀ ማለት እንችላለን ማለት ነው ሲደመር አንግል ሀ ይሆናል ማለት ነው እኩል ይሆናል ትልቁ አንግል ስንት ነው የተሰጠን መቶ ስልሳ ስምንት ዲግሪ ነው ማለት ነው የተሰጠን መቶ ስልሳ ስምንት ዲግሪ ይሆናል አንግል ሀ ሲደመር አንግል ሁለት አንግልሀ ሀ ያለ ስለዚህ ሁለት አንግል ሀ ይሆናል እኩል ይሆናል 168 ዲግሪ ስለዚህ እዚህ ጋር አንግል ሀ ብቻ ለማግኘት ምን እናረጋለን ሁለቱንም በኩል በሁለት በሁለት እናካፍላለን ስለዚህ አንግል ስንት ይሆናል ማለት ነው አንግል ሀ ማለት 68 ዲግሪ ለሁለት ስናካፍል ስንት ነው የምናገኘው? 84 ዲግሪ እናገኛለን ማለት ነው 84 ዲግሪ እናገኛለን ስለዚህ አንግል ሀ ልኪቱ ስንት ነው 84 ዲግሪ ይሆናል ሶስተኛ ላይ ያለው ጥያቄ የሚከተሉትን አንግሎች ማስመሪያ እና ኮምፓስ ብቻ በመጠቀም ግመሱ ይላል ያው እዚህ ጋር አንግል ማስመሪያ እና ኮምፓስ በመጠቀም እንድንሰራ ነው የተሰጠን ይሄኛውንም ያው ቅድም ባየነው መሰረት በራሳችሁ ሞክሩት ሶስተኛ ላይ ያለው ጥያቄ በምስል ሰባት ላይ የአንግል የቤታ ቤታ ሁለት ዲግሪ ነው ብቻኛ ማለት ነው ውስጥ ያለችዋ ሀምሳ ሁለት ዲግሪ ናት ሁለት ዲግሪ ቢሆን ለሀ የምንለው መስመር ደግሞ እዚህ ጋር መሀል ላይ ያለችዋ መስመር አንግል ቀ ለጠ ቀ ለጠ ማለት ይሄኛው ትልቁ አንግል ማለት ነው እዚህ ጋር ያለው ይሄኛውን ትልቁን አንግል ነው የሚያሳየው ስለዚህ ይሄኛው መሀል ላይ ያለው መስመር እዚህ መሀል ላይ ያለው መስመር ትልቁን አንግል ምን ያደርገዋል ይገምሰዋል ገማሽ መስመር ነው ገማሽ መስመር ቢሆን ልኬት ቀ ለጠ የምንለው ቀ ለጠ ወይም ደግሞ ይሄኛው ትልቁ ማለት ነው ትልቁ አንገል ዋጋን ፈልጉ ይላል ስለዚህ ይሄን ለማግኘት ያው ምንም የሚከብድ ነገር አይደለም ምክንያቱም ይሄኛው ትልቁ አንገል በዚህኛው መሀል ላይ ባለው መስመር ተገምሷል ስለዚህ ተገምሷል ካለን እዚህ ጋር ያለቻው አንገልና እዚህ ጋር ያለው አንግል እኩል ነው ማለት ነው አንደኛው አንግል ተሰጥቶናል ይሄኛው ሁለት ዲግሪ ነው ይሄኛው ሁለት ዲግሪ ከሆነ ይሄኛው ስንት ይሆናል ሀምሳ ሁለት ዲግሪ ነው የሚሆነው ምክንያቱም ሁለቱም እኩል ናቸው ትልቁ አንግል ስለተገመሰ ማለት ነው ወደ ሁለት እኩል ቦታ ስለተከፈለ አሁን የተጠየቅነው ምንድነው ትልቁን አንግል ነው ከዚህ እስከዚህ ድረስ ያለው አንግል ስለዚህ ከዚህ ድረስ ያለው አንግል ምን ማለት ነው ይሄኛው አንግልና ይሄኛው አንግል ሲደመር የምናገኘው ውጤት ነው ማለት ነው ስለዚህ ይሄኛውን ስንሰራ አንግል አንግል ቀ ለ ጠ ነው የተፈለገው ስለዚህ አንግል ቀ ጠ ማለት ይሄኛው እና ይሄኛው አንግል ሲደመር ነው ስለዚህ ውስጥ ያለው ይሄኛው ቀ ለ ሀ ብለን እንጠራለን አንግል ቀ ይሆናል ማለት ነው ሲደመር ሁለተኛው አንግል ደግሞ ይሄኛው ነው አይደል ይሄኛው ማለት ነው ስለዚህ አንግል ሀ ለጠ ብለን እንሰይማለን እና አንግልቀ እና ሁለቱም እኩል ናቸው ስለዚህ አንግልቀልሀ የምንለው ቤታ ተሰጥቶናል አንደኛው ቤታ ከሆነው ሁለተኛውም ቤታ ነው የሚሆነው እና የቤታ ዋጋ ስንት ነው የቤታ ዋጋ ሀምሳ ሁለት ድግሪ ተሰጥቶናል ሃምሳ2ለት ዲግሪ ይሆናል ይሄኛውም ሁለት ዲግሪ ነው ማለት ነው የሚሆነው ሁለቱም እኩል ስለሆኑ እነዚህን ስንደምራቸው ስንት እናገኛለን ሁለት ዲግሪ ሲደመር 52 ሁለት ሲደመር ሁለት አራት እናገኛለን አምስት ሲደመር አምስት 10 ይሆናል 104 ዲግሪ 104 ዲግሪ የሚሆነው የትኛው ነው ትልቁ አንግል ማለት ነው ያ ማለት አንግል ቀ ለ የምንለው አንግል ልኬቱ ልኬቱ ስንት ይሆናል መቶ አራት ዲግሪ ይሆናል ማለት ነው ስለዚህ ውስጥ ያለው አንደኛው ትንሹ ከተሰጠን ከተሰጠን ያው ሁለቱም አንግሎች እኩል ስለሆኑ ሁለቱንም በመደመር ትልቁን አንግል ማግኘት እንችላለን ማለት ነው